እንኳን ለ1499ኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ። የመወለጃ ጊዜ ለማለት መውሊድ ተብሎ እንጠቀማለና ትሩፋቶቹስ መውሊድ መከበሩ ትሩፋቱ ነው። ከማረኩ ሰዎች ኸይረኛ ሆኑ እኔ ነዑፍ በሉኝ አላችሁ። ለምን ይዝላል ለሊዚ في بطنها الى ወዳውስ ተላልፈት ለነብዩ አለይሂ ሰላቱ ወሰለም ክብር ወሃ ወደ ላይ ይወጣላት ነበር። የመጨረሻ የነብያቶች መጨረሻ ሆኖ የተላከው ነብይ ናቸው። ያንቻለቱኛው በሰላም አደረሳችሁ አለክሰ። الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم وفقنا لما تحبه وترضاه واشرح صدورنا ويسر أمورنا واقض حاجاتنا وفرج كرباتنا. اللهم حقق لنا من الخير آمالنا. إهنا المولد تبارك المولد الله يدرك لنا واللي بيامته بأمان بسلام من أنسلنا الله يدرك لنا يا خيرات يا سلام بسرات النزوم متالن الله يدرقلن. وصلى الله على سيدنا محمد وعلى آله وصحبه وسلم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. انكون لاندشا رحمته 99 يا نبي محمد صلى الله عليه وسلم يا مولد بعل بسلام درساتك زاري يا مولد ليوال كاستاذنا كدكتور غير قويتا نارغالن راساتكم بمستواك نجمر ዶክተር ሼኽ አወከር ሱሌማን ይባላለሁ። በተግባሰራ ደረጃ ሱና ቲቪ ላይ ሰራለሁ። እንዲሁም ሌሎች የዳዓዋ ስራዎች እስላማዊ የትምህርት ስራዎች አሉ። እሺ ኡስታዝ ጀማል ኢብራሂም ይባላለሁ። እሳቸው እንዳሉት በስራ ደረጃ ሱና ቲቪ ላይ እንሰራለን፣ በዳዓዋም እንገሰግሳለን። እሺ እንኳን ደህና መጣችሁ በድጋሚ። እንኳን ደህና ቆያችሁ። ዛሬ ያው መውሊድ አይደለ? በመውሊድ ሰበብ ነው የተገናኘነው። እስኪ እናንተ ጋር እንዴት ነው መውሊድ የሚከበረው በሚለው እንጀምር። እናንተ ጋር ይላል ያው አገራችን ላይ ማለት ነው። እናንተ ጋር እኛ ጋር ምን ማለት ነው? አንድ ስለሆነ የመውሊድ አከባበር አገራችን ላይ እንደ ጥቅል ሲታይ ከረጅም ጊዜ ጀምሮ ሼክ መሐመድ ሻፊ ይባላሉ የጀማ ንጉስ ሼክ ቢያንስ ወደ 300 ዓመት አካባቢ ይጠጋል። ከዚያ ጊዜ ጀምሮ እስካሁን ድረስ እሳቸው በተከሉት የአከባበር መሰረት ነገሩ በእሳቸው ተጀመረ ማለት ሳይሆን ረጅም ጊዜ ነው ከተጀመረ። ነገር ግን የአከባበር ስልቱ ዑለማዎቹ የተሻለ ብለው በመረጡት የአከባበር ስልት ምስጋናን በማቅረብ ለአላህ ሱብሓነሁ ወተዓላ ለዋለልን ሁኔታ ለማመስገን በሚደረግ የአምልኮ ወይም የዒባዳ እና እንዲሁም ሴሪሞኒ ምንላቸው ድግስ ማብላት ማጠጣቱ ከዒባዳው ጎን ለጎን በዚህ መልኩ እሳቸው ከጀመሩት ጀምሮ አገራችን ላይ ሁሉም በሁሉም አቅጣጫ የሚባል መልኩ አሁን ከተማ ውስጥ በሚናየው መልኩ ይከበራል። ምንም እንኳን ገጠር ውስጥ ያለው የበለጠ ውበትና ድምቀት ቢኖረው ማለት ነው። እሺ ወደ ኡስታዝ ልምጣ። አንተ ጋርስ እንዴት ነበር የምታከብረው? ያው ሼኻችን ለመግለጽ እንደመከሩት ያው በአጠቃላይ ሼክ መሐመድ ሻፊ የጀማ ንጉስ ሼክ በሀገራችን ደረጃ ከጀመሩት በኋላ ያው የመጣበት ሰንሰለት አለው። ላኪን ያው እንደየአካባቢያችን ደግሞ እንደየአካባቢው የተለያየ የአከባበር ልምድ ሊኖረው ይችላል። አብዛኛው ግን የሚደረገው እንዴት ነው? ሁሉም የሙስሊም ማህበረሰብ ሳለ አንድ ሀገር ላይ ያለ ማህበረሰብ የተለያየ መስጂዶች ሊኖሩ ይችላሉ። ሁሉም ለየራሳቸው የመውሊድን በዓል ያከብሩ ይችላሉ። ግን ለየት ባለ መልኩ በ12ኛው ቀን የረቢዕ 12ኛው ቀን ላይ ሁሉም ጀማዓ ሁሉም ሙስሊም አንድ የሚያደርጋቸውን ቦታ ይመርጡና ምሳሌ ከተማ ላይ ከሆነ አንድ ምሳሌ አንዋር መስጂድ እዚህ እንደሚሰባሰበው ማህበረሰቡ ክፍለ ሀገር ላይ ከሆነ ደግሞ ሀሪማዎች ላይ የማስተማሪያ ማዕከላት ላይ ማለት ነው። እዛ ላይ ይሰበሰብና ሰው የነቢዩን አለይሂ ሰላቱ ወሰላምን ታሪክ በማውራት ስለሳቸው የተለያዩ የመጡበት መንገድ ምንድን ነው፣ የሚያስተምሩት ነገር ምንድን ነው፣ እንደዚሁም እሳቸውን ደግሞ መድህ ማድረግና ሌሎችም ቁርአን መቅራት፣ ሰደቃ መብላት፣ ሌሎች እየተደረገ በዚህ አይነት መልኩ ነው የሚከበረው ማለት ነው። እሺ
مولد مالت من مالت ما مولد يعني قالوا عربي نيك قالنا عند عربي نيك قال النتو نجمل يك قالوا يفتشوا قالنا متأنا اسمه مكان وين اسمه زمان بالله ولد تبني على الجنة ولد يلد يولد يتبالى يعني كامر نيجي كتكرر ربينا لك ولد عند من الله تولد في دلاتهم تبص سيناتشو مولد ميلوك أرجاس المتع يا مولجا زمن وين يا مولجا بوتا يولدت بوتا يولدت جيزي نمي هونت بعربي نترجمه مالتنا مولد سيبال زمن الولادة وين مكان الولادة نمسري نبي صلى الله عليه وسلم مولدات سيبال مولده سيبال ربيع الأول أسرع التنيا كان وين مولده سيبال مكة المكرمة في سوق الليل مكة وسط سوق الليل بتبع لبوتا لي باباتها تشوبيت بوتا ونم زمن من المجلس هنا قاعد يتكمل هونيا ندمارنيا يولد بوتا بلن ولد قال تتكمل عربنيا جن بصفاتنا تلقى تسلالو بعندي تقال عندي ولدنيا بولدنا بسوس قال من جلسون بعند قال يجلسال يمولجا بوتا لمالت مولد بلا يجلسون يمولجا جيزي لمالت مولد تبلو نتكمل لنا كسيامي درجة بزين يتوصل ينبيو مولد سيبال ينبيو صلى الله عليه وسلم يولد كأن لمالتنا هو من فلقه بعرب سنة كبره بوتاون سيهون من فلقبت زمنون وجيزيون يتولدوا بات ألات مالتنا هنا كزي أبو هلا دمو سفالة معنا نيازة يهنن كأنن ما كبرنا مدقس اللي هنا وتلك كأنن هنا بتلايو مجلج أوش ما سايت يهن سيريموني كبر بعلو راسون دقنا دمو موري تبرو دمو سدر رامل يعني كزمن سمنت وين كبوتا سمنت باشاقر كبر بعلو راسون دمو دقنا موري تبرو تدر أستاذ متجمرون نقرا له مزيلي عند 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 ترجمي أستاذ جمولو لامولو جار سلطان مالت عربي يعني وقالوا ترجمه دقمو من مالت نميلون أسكم تقولنا عند ني عند هاجراتن سنمتا مولد يمولد بقالي مولد بقالي سيباليو كانون بمعسبن كلاتنا من نقاغرو نبي عليه الصلاه والسلام يتولد بتن كان ياتن بقالوان سيريمونو انفلغن نو يمنلبت يعني النبي عليه الصلاه والسلام يمولد بقال سنن يعني النبي عليه الصلاه والسلام يتولد بتن كان استاوسن يمنولبت يا يتلايو زغجتوتن من ادرغبت كان معناتن اندو زوايا يزن تملسلي ترفاتوچس مولد مكبرو ترفاتو مند غدي يمولدن ترفات ببزو انجل مايت انچلالن مولد سيبال يالو تقم اند ماهباراوي تقمو مندنو اكونوميو تقمو مندنو ليلوچنم تقموچن مزرزر انچلالن كنزي وست اند ماهباراوي تقمون نييكالن باتقالاي بهاغراچن يالو ماهبرسب بتلاي بدرو زمان አብዛኛው ማህበረሰብ ቢዚ የሚሆነው በእርሻ ላይ ወይም ደግሞ ከብት በማርባት ኑሮ ነበር አብዛኛው ቢዚ የሚሆነው እና ወደ እስላማዊ አስተምህሮቱ ስንመጣ ያለው የዲን ዕውቀት በጣም አናሳ ነው እና ያንን እስልምና ምንድነው እስልምና የሚያዛቸው ነገራቶች ምንድናቸው የእስልምና ስነ ምግባር ምንድነው ሙስሊም ደግሞ የሆነ ሰው ሊላበስ የሚገባቸው ነገራቶች አሉ። ነጋዴም ይሁን ገበሬም ይሁን አራሽም ይሁን አርብቶ አደርም ይሁን ሌላም በየትኛውም የሥራ ዘርፍ ያለ ሙስሊም ሊታነጽበት የሚገባው የሙስሊም ባህሪ አለ። እነዚህም ባህሪያቶች የመማረድሉ በጣም ያነሳ ነበር። ለዚህም ይህ የመውሊድ በዓል ከመሰረቱ እና ጀማ ንጉስ ያላቸው እነ ሸህ መሐመድ ሻፊ ሌሎችም በሚያደርጉበት ሰዓት በምን አይነት መልኩ ነው የሚያደርጉት መውሊድ ተብሎ የሚቀር ማንም ሰው አልነበረ ገበሬም ይሁን ሌላ የሥራ ዘርፍ ያለው ይሁን የዛችን ቀን እዛ መጅሊስ ላይ መሻይኾች የሚያዘጋጁት መጅሊስ ላይ አይቀርም በዚህ በመውሊድ ሰበብ ሰው ይሰበሰብና ትክክለኛውን የእስልምናን አስተምህሮና የእስልምናን አስተሳሰብ ተምሮ ይሄዳል በተጨማሪም የእስልምናን ስነ ምግባርም ተላብሶ ይሄዳል ይህንን የእስልምናን ስነ ምግባር ተላብሶ በሚወጣበት ሰዓት
ከሙስሊሞችም ጋር ይሁን ሙስሊም ካልሆኑት ማህበረሰቦች ጋር በሚኖርበት ጊዜ ሊኖር የሚገባውንም ነገር ይዞ ስለሚወጣ አጠቃላይ ለሀገሪቱ ያለው እንዴት ነው ሰው መጨም በእምነት የሚለያይ ሰው በአስተሳሰብም ይለያያል። አስተሳሰቡ ከመለያየቱ ጋር እንዴት ነው ተቻችሎ መኖር የሚችለው የሚለውንም በዛው ተምሮበት ስለሚሄድ ለሀገሪቱ በጣም ትልቅ የሰላም ማስከበሪያ ወይም ደግሞ ሰላም ምንድን ነው የሚለውን ማስተማሪያ ሆኖ ማህበራዊ ጥቅም ይኖረዋል ማለት ነው። ወደ ሌሎች ደግሞ ስንመጣ ወደ ዲናዊ ጥቅሙ ደግሞ ስንመጣ አሁን እንዳልኩት እስልምና ምንድን ነው የሚለው ነገር በትክክል ተምሮበት የሚሄድበት ሁኔታ አለ። አመቱን በሙሉ በርሻ ቢዚ የሆነ ሰው ወይም አርብቶ አደር ሆኖ ቢዚ የሆነ ሰው የመውሊድ ቀን መጥቶ ስለ ነብዩ አለይሂ ሰላቱ ወሰለም ተምሮ ስለ እሳቸው አስተምህሮ ተምሮ የተለያዩ ሶላት የማይሰገድ በጣም ብዙ ሰው ይኖራል። ሶላት መስገድ እንዳለበት አውቆ ግዴታ መሆኑን ተረድቶ ስለ ሶላት ተምሮ የሚወጣበት ሁኔታ አለ። ዘካ ግዴታ ሆኖበት ከሆነ ዋጅብ የሆነ ወይም ደግሞ ግዴታ የሆነ ምጽዋት አለ በእስልምና፣ ያንን ግዴታ የሆነበት ምጽዋት መስጠት እንዳለበትም አውቆ ይሄዳል። ሐጅ ወጅብበት ከሆነ ሐጅ ያደርጋል። ለወላጆቹ በምን አይነት መልኩ ከወላጆች ጋር ሙአመላ ማድረግ አለበት፣ ከጎረቤቱ ጋር ምን አይነት ግንኙነት ሊኖረው ይገባል፣ በንግዱም በሌሎችም ጉዳዮች ላይ ምን ማድረግ አለበት የሚለውን ነገር እስላማዊ አስተምህሮቱን ባጭሩ ታንጾበት የሚወጣበት ሁኔታ አለ ማለት ነው። ስለ ቱረፋቶቹን ይህን ያክል ካልን ደግሞ ወደ ኡስታዝ ልመለስና መውሊድ ስናከብር በምን አይነት ሁኔታ ማክበር አለብን? መርሐባ። እንደ አከባበር መቼም በዓሉ እስላማዊ በዓል ነው። ምናከብረውም ከአላህ ስብሓነሁ ወተዓላ ዘንድ አጅር እናገኝበታለን፣ ምንዳ እናገኝበታለን ብለን ነው የምናስበው። ይህ እስከሆነ ድረስ ደግሞ ኢስላማዊ ትእዛዛትን በጠበቀ መልኩ መሆን አለበት። የመውሊድ ማክበር ዋናው አላማ ምስጋና ነውና ለአላህ የምናቀርበው ሹክር ነውና ጌታችን ሱብሓነሁ ወተዓላ ለእኛ የዋለልን በጣም በርካታ ውለታዎች አሉ፣ ቁጥረን ማንጨርሳቸው። ከነዚህ ውለታዎች ውስጥ ደግሞ ትልቁ የነቢዩ ሰለላሁ ዐለይሂ ወሰለም መላክ ነው። ዓለምን ከጨለማ ወደ ብርሃን ሊያመጡ የተላኩ ነብይ ስለሆኑ አንድ አምላክን ብቻ እንድናመልክ ወደ እውነተኛው መንገድ ሊጠሩን የመጡ ትልቅ ሰው ናቸውና ይህንን ትልቅ ጸጋና ስጦታ አላህ ስለዋለልን ለሳቸው አላህን በቁርአን ላይ ገልጾታል። ለቀድ መነላሁ ዐለል ሙእሚኒና ኢዝ በዐተ ፊሂም ረሱላን ሚን አንፉሲሂም ይላል። አላህ እኮ ለምእመናን በእርግጥም ትልቅ ውለታን ዋለላቸው። ከነሱ ውስጥ ከሚያውቁት ታማኝነቱን ከሚያውቁት ሟሽቶ በፍጹም የማያውቅ ስነ ባህሪውን ስነ ምግባሩን በሚገባ ጠንቅቀው የሚያውቁት አልአሚን ብለው ቅጽል ስም ሰጥተውት የነበረው ታማኙ ሰው አደራ የሚበላ በጠፋበት በጣም ማለት አደራ የሚበላ በበዛበት ወይ ደግሞ የሚያጭበረብር ሰውን የሚበድል የሚጨቁን በበዛበት ዘመን በጣም ታማኝና ልዩ ሰው ሆኖ ያገኙትን ይህንን ሙሐመድ የተባለን ሰው መልእክተኛ አድርጌ ለእነሱ የላኩላቸው ጊዜ ለምእመናን እርግጥም ትልቅ ውለታ ውያለሁ ይላል አላህ። እና ይሄ ትልቅ ውለታ ምስጋና ይሻልና ጌታችን መቼም ከእኛ ምስጋና አይጠቀምም። ነገር ግን እኛ ጸጋ ላይ ጸጋ ለመጨመር እንደገና አመስጋኝ ባሪያዎች ለመሆን ለሚዋልልን ውለታ ማመስገን ስላለብን የመውሊድ ትልቁ አላማ ምስጋና ስለሆነ ምስጋናን ደግሞ ሰዎች በተለያየ መልኩ ሊገልጹ ይችላሉ። ከዚያ ውስጥ ዛሬ ሰዎች የሆነ ነገር ሲያስደስታቸው የተለያየ መንገድ አላቸው ደስታቸው የሚገልጹበት፣ ውለታ ሲዋልላቸው የሚመልሱበት ወይም ደግሞ የሚያመሰግኑበት የተለያዩ መንገዶች አሏቸው። እኛ እንደ ኢስላም ደግሞ የተቀመጡልን የምስጋና ማቅረቢያ መንገዶች አሉ። ለምሳሌ ሰጅደቱ ሹክር የምንለው ነገር አለ፣ የምስጋና ስጁድ የምንለው። አንድ ሰው ለየት ያለ ጸጋ እንደ ድንገት ሲያጋጥመው ለአላህ ስጁድ ይወርዳል። ያው ቅድመ ሁኔታዎቹን ጠብቆ ዝም ብሎ እንደፈለገ ሳይሆን ውዱ ኖሮት ወደ ቂብላ ዞሮ መሸፈን ያለበትን የሰውነት አካሉን ሸፍኖ ነይቶ ማለትም በልቡ አስቦ ለጌታ የምስጋና ስጁድ ስግደት እንፈጽማለሁ ብሎ በቀጥታ ግንባሩ መሬት ላይ ይደፋል ማለት ነው። ይሄ ምስጋና ነው፣ ለየት ያለ ነገር ሲያጋጥም። ሌላ በጾም ይገለጻል ምስጋና። ነቢዩ ሰለላሁ ዐለይሂ ወሰለም ያረጉት እንደነበረው ሰኞ ሰኞን ቀን ይጾሙ ነበረ። ለምንድን ነው የሚጾሙት ሲሏቸው ይሄ እኮ የተወለድኩበት ቀን እኮ ነው ብለው ያንን አድርገዋል።
كزيا باشاجر بالصدقه بما بلات مسغانا يقربال يم نبي صلى الله عليه وسلم راسه ارغوا تايلالو يعني ذبح عن نفسه ويمعق عن نفسه لالو نبي عليه الصلاه والسلام اردو ابلتهال اها اياتاچوكو ماشي ما باتاچو ان نبرو نبي سيولدو جنا እናታቸው ማህፀን ውስጥ ሆነው ነው አባታቸው የሞቱትና ነብዩ ሲወለዱ አያታቸው አብዱል ሙጠሊብ ነበሩ የተንከባከቧቸው በሰባተኛ ቀን እርዳርደውላቸዋል የተለመደ ነገር ስለሆነ ታዲያ ያ ደግሞ አይደገምም አንዴ ነው የሚደረገው ነብዩ ሰለላሁ ዐለይሂ ወሰለም ለምን እንደገና አረዱ ሲባል ይሄ የሽክር ነው የአቂቃ ምን ነው ሳይሆን የምስጋና ነው ስለዚህ ምስጋና በአርዶ በማብላትም ይገለጻል ምስጋና በቃላዊ የምስጋና ቃላት ይገለጻል አልহামዱሊላሂ ረቢል ዓለሚን በማለት ሌሎችም የምስጋና ቃላትን በመጠቀም ይገለጻል ስለዚህ ሞሪድ ጋር ስንመጣኛ ዋናው የሞሪድ ዓላማ ምስጋና አስኮነ ድረስ ጧዓዎችን ወይም ወደ አላህ የሚያቀርቡ መልካም ስራዎችን እንሰራበት ለምሳሌ ቁርአን ይቀራል ቁርአን ትልቅ የዒባዳ መገለጫ ነው መክፈቻው ሁሉ ግዜ ሁሉ ቦታ ላይ እንደምናየው በቁርአን ነው የሚከፈተው ከዚያ ባሻገር النبي صلى الله عليه وسلم يودسالو لالله مسغانا ما اقرب يا قالات يا شكرنا يا مسغانا قالات يسدرالو يتتقسالو كزي باشاجر ب طرو زيماوچ النبي صلى الله عليه وسلم بغطمنا بزيما اغراچن زو بتاوقو ملكو يلوچ اغروش لايم الله دبينا ويم دوف من النون يا مساسبتن بمتقم انا مسغنالن انديوم ناودسالن ከዚያ ባሻገር እሳቸው ራሳቸው ያደረጉትና ሁሉም ሰው ብዙ ጊዜ ይሆነ የሚያስደስተው ነገር ሲመጣ አርዱ ማብላት ልምድ ነውና ማብላትን ደግሞ አላህም ይወደው ነገር ስለሆነ አርደን ደግሞ እናበላለን እና የሞይላ ከባበር በእነዚህ ውስጥ እስከታቀፈ ድረስ የዒባዳ አይነቶች ማብላቱ ማጠጣቱ ነብዩ ማወደሱ ሰለላሁ ዐለይሂ ወሰለም ለአላህ ምስጋና ቃላት መጠቀሙ ሌላም አይነት የዒባዳ ወይ የሚያምልኩ ተግባራት ተሰራሉ ማለት ነው ያንንም ቢያደርግ መልካም ይሆናል ያው ከምስጋናው ባሻገር ደስታም ይባል ነገር አለ ደስታ ይባለው የውስጥ ስሜት ነው እቺምኛ በግድ ተገደም እናመጣው ነገር ሳይሆን ሰውንኩ ተገደሽ አስገደደሹ ተደስታትዩም ይሁን ነገር አሳይተሹ ካል ተደስታል ተደስተም ነር የሚያስደስተው ነገር ሆኖ ሲገኝ ግን ራሱ ግዜ ይደሰታልና ደስታን ደሞ መንገልጽባቸው ወይም በዚህ ነገር እንደተደሰተ መንገልጽባቸው ነገሮች ደሞ ሰው ደስ ሲለው ጥሩ ልብስ ይለብሳል ደስ ሲለው ማለት ሲደብረው ወይም ደሞ ይሁን ነገር ስሜቱ ሲጎዳ ለአለባበሱ አይጨነቅ ለአቋ ሆኖ አይጨነቅ አይደል እና ይሄን ደስታ መግለጫ ሰዎች አመሩባቸው ነጫጭ ልብሰው አረንጓዴ አድርገው ይበጣሉ አምሮባቸው ማለት ነው ከዚያ ባሻገር መንገዶችን መሳጅዶችን ጉዳናዎችን የማስዋብና የማሰመር ስራም እንደዚህ ይሰራል እነዚህ የደስታ መግለጫዎች ናቸው አው ስለ ህፃናቶቹ እንደውም በዚህ አጋጣሚ ብታነሱልን ማለት አሁን መውሊድ ሲከበር ብዙ ጊዜ ልጆችን እናያለን እና የልጆችም ደስታ ስለሆነ እንደው ስለነሱም ትንሽ ቢሉ ስለ ልጆች ነው ህፃናት እንደሚታወቀው የነብዩ ሰለላሁ ዐለይሂ ወሰለም የትኩረት ቦታዎች ነበሩ እሳቸው ያተኩሩባቸው ነበር ህፃናት ላይ ከስነ ባህሪያቸው የተሰነው ብቻ ለመጥቀስ ያክል وكان اذا مر في الطريق وراى صبيانا كان يسلم عليه እኛ ማን አረጋቸው እኛ ከህፃን ጋር ደግሞ ምን ነው ነገር አለ በውስጣችን እሳቸው ግን አለይሂ ሰላቱ ወሰለም መንገድ ላይ ይሄዱ ያለ ህፃናትን ካገኙ አሰላሙ አለይኩም ብለዋቸው ሰላም ብለዋቸው ነበር የሚያልፉት يعني ህፃናትን እንኳን ማለት እነሱ መተው ሰላም እስኪሉኝ ሳይሆን ሄደው እሳቸው መንገድ ላይ ያለፉ አሰላሙ አለይኩም ይያሉ አንዳንድ ህፃናት መተው እጃቸውን ይዘው ይሁን ነገር አርግልኝ ይሏቸዋል ይይዟቸው ይሄዳሉ የሚፈልጉት ወተ ነብዩ ይከተሏቸው ነበር አለይሂ ሰላቱ ወሰለም ከዚያ ባሻገር ቤታቸው ውስጥም ህፃናትን ብዙ ቁጥር ያላቸው ህፃናት ታዳጊዎች ገና ለአካለ መጠን ያልደረሱ እዛ ተቀምጠው እሳቸው ቤት እየበሉ እየጠጡ ከነብዩ እየተማሩ ዕውቀት እየወሰዱ ልጆች ናቸውና ቤተሰባቸውን ሲናፍቁ ደግሞ ቤተሰቦቻቸውን አፈቃቸው አይደል ይሏቸው አዎ ሲሏቸው እንግዲህ ያው ሲሉና ቤተሰቦቻቸውን ጠይቃቸው እዛ በመትቆዩበት ሰዓት ደግሞ እንዲህ ያርጉ ብለው ገና እኮ ለአካለ መጠን ያልደረሱ ናቸው ታዳጊዎች ይልኳቸው ነበርና ህፃናት የነብዩ ሰለላሁ ዐለይሂ ወሰለም የትኩረት ቦታዎች ናቸውና እኛም ለከሳቸው ትኩረት ሰጥተን እንደነበረው እኛም ለህፃናት ትኩረት ሰጥተን ልጆቻችንን በሳቸው አደረ
علموا أولادكم حب نبيكم صلى الله عليه وسلم من الحديث قال لجو تشاتشون ينبياتشون فكر أستمراتشو يميل نقرا لنا ينبيون فكر نستمراتشو لنا سلساتشو مع النتبه من قرنا النسو من يشمددو ومادرق يشمددو ثن بلباتشو ويازو ثن نقر متو هزب فيت سووش فيت اندي أقربو يبلت كرفتاتشو ونبي محمد صلى الله عليه وسلم اندي هون لمن دنو ساتشون اللي يودو من نار الرجاتشو ساتشو تلق سبقنا لا يلو سو سلهور اللي جو تشتلم يعني سبقنا يم يودو تنسو سووش كتلال بل ما بس وباكوها ونوبان نقاقرو بك سووش قابل لو قلنونت يا سلمي هون اندي يودو اتشونا يبلا تقرب اندي هونو مولي الله يبلا تاندي ساتفونا رجاتشو علن من اقراتش لقف سناتشو ساهم زاري اللي جوش انسو قفتو يمتو مالو ببزات مالتنا اندي هاتنا قرب سلمي اسلستاتشو ماشي متن ملكاتو تاشام تي في نو برنامج دمو زاري ليو يا مولد بال نو اهون ما ابراچو نتقويو باكبرو تنقابزالن استاذ ودانتا دمو لمتا نو يا نبيو اخلاق من يمسل نبره سو ياو هي من مريم سلو هنا የሞሊድ ምባል አንዱ ዓላማው ይሄ የነብዩን አለይሂ ሰላቱ ወሰላም አኽላቅን ለሰዎች ማስተማር ነው ለሙስሊሙ ማህበረሰብ ብቻ ሳይሆን ሙስሊም ያልሆነ ሰውም ነብዩ አለይሂ ሰላቱ ወሰላም ማናቸው ነብዩ መሐመድ ሲባል ማናቸው ማወቅ አለበት ይሄ ዳዕዋ የሚባለው ወይ ደግሞ ጥሪ የሚባለው ነገር ለሙስሊም ብቻ ሳይሆን ሙስሊም ያልሆነም ሰው በትክክል ማናቸው የሚለውን ነገር ማወቅ ስለላለበት ትልቁን ማስተዋጽኦ ስለሚያደርግ ሞሊድ ማለት ነውና ነብዩ አለይሂ ሰላቱ ወሰላም ባህሪያቶቻቸው ወይም ደግሞ ስነ ምግባራቸውን እንይካለን ያው በትንሽ ጊዜ ተገልጾም የሚያልቅ አይደለም ላኪን ቀንጨብ አድርገን ለምናገር ያክል ነብዩ አለይሂ ሰላቱ ወሰላም ሰይደቱና አኢሻ ረዲየላሁ ዐንሃ ስትገልጻቸው ባለቤታቸው ማለት ነው ምን ተል ነበር ካነ ኹሉቁሁ አልቁርአን ተል ነበር يا نبي عليه الصلاه والسلام سنه مغباراتو قران نبرت لالت يا مالت مندنو قران يززبتن ملكا يززبت ملكا من يبالو بحرياتوچ بمولو اساچو يگلزوبتال قران يكلكلو نغر بمولو دگمو اساچو گا يلم باتقالاي نبي عليه الصلاه والسلام الله يززاتچون بمولو ميسارونا يكلكلاتچون ميكلكلو نبر قران بمنازونال يساچون بحري لماوق انزان نغراتوچ ماوق نو ቁርአን ያዘዘን ነገራቶች ውስጥ መጀመሪያ ከቤተሰባችን ከአካባቢያችን እንጀምርና ከጥግ ካለው እንጀምርና ነብዩ አለይሂ ሰላቱ ወሰለም ለባለቤቶቻቸው ምርጥ ባል ነበሩ። ነብዩ አለይሂ ሰላቱ ወሰለም ባለቤቶቻቸውን እጅግ በጣም በማማረስነ ምግባር ደንበረ ሙአመላም ያደርጓቸው ከነሱ ጋር ያላቸው ግንኙነት በፍቅር የተሞላ ነበር። በል እንግዲህ ነብዩ አለይሂ ሰላቱ ወሰለም ያለምን የእስልምና ዳዕዋ አህምና ጭንቀት ተሸክመው ይያለ እኔ አሁን ቢዚ ነኝ እናንተ ቆዩኝ አይደለም ይሏቸው ባለቤቶቻቸው ከዛ ይካለባቸው ትልቅ ጭንቀት ጋር ለሚስቶቻቸው ጊዜ ነበራቸው ከነሱ ጋር ያላቸው ነገር ይሰማቸዋል ያኒ የሚያስጨንቃቸው ነገር ሊኖር ይችላል ባለቤቶቻቸው ያንን ነገር ይሰሙላቸዋል እንደዚሁም አንዳንዴ በጣም በሚገርም ሁኔታ سيدتنا عائشة رضي الله عنها بالبيتاتهم يا عائشة يالو يا قلمة يطرات نبر الذين دما عند ليلو نورمال سو بس من دم يطراو سايحون يطرات يا عائشة يالو يا قلمة يطراتال انذيهم باندان هنيتا دغمو من يادرغو نبر النبي عليه الصلاه والسلام مغب قربو كبالبيتاتهم كسيدتنا عائشة غا የሆነን መጠጥ ጠጥታ ካስቀመጠች ያ የጠጣችበት አንስተው እሷ በጠጣችበት አዞሮ ይጠጡ ነበር እሷን ለማስደሰት ማለት ነው ነብዩ አለይሂ ሰላቱ ወሰለም እነዚህን ያኒ በጣም ትኩረት ማንሰጠባቸው እንትንሽ የምንላቸው ነገራቶች እንኳን ከባለቤቶቻቸው ጋር ጥሩ ያኒ መልካም በሚነለው አይነት መልኩ ያደርጉት ነበርና ለባል አርአያ ናቸው ለልጆቻቸውም እንደዛው ነበር ነብዩ አለይሂ ሰላቱ ወሰለም ልጆቻቸውን በተለይ ያው ወንድ ልጆቻቸው ገና ልጆች ይያሉ ነበር ያለፉት
አድጋው አግብተው ወልደው የሞቱት ደግሞ ሴት ልጆቻቸው ናቸው እና እሳቸው ከሞቱ በኋላ ያለፈችው ልጃቸው አንዷ ሰይደቱና ፋጢማ ረዲየላሁ አንሃ ብቻ ነች። ሌሎቹ ከእሳቸው በፊት ነው ያለፉት። ሆኖም ግን ለልጆቻቸው የነበራቸው ፍቅር ደግሞ በጣም የሚገርም ነበረ። ሰይደቱና ፋጢማ ረዲየላሁ አንሃ ምን ትል ነበረ? እሳቸው ቤት ውስጥ ቁጭ ብለው ሰይደቱና ፋጢማ ልጃቸው ነች ከውጭ ስትገባ ቁመው እንደ ትልቅ ሰው ተነስተው እሳቸው የተቀመጡበት ቦታ ላይ ያስቀምጡ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ለልጃቸው ምን አይነት ክብር እንዳስተማሯት እዚህ ላይ እንረዳለን። እሳቸውም እንደዚሁ ወደ ቤት ሲመጡ ይህንን ነገር እሷ ስለተማረች ቁጭ ብላ አይደለም የምትቀበላቸው፣ እሷም ተነስታ እሳቸውን ታስቀምጥ ነበር። እንዲህ አይነት ሙዓመላን ያደርጉ የነበሩ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ሰፋ ስንል ደግሞ ወደ ጎረቤቶች መምጣት እንችላለን። ጎረቤቶቻቸው ጋር ማለትም ያው በሰዓቱ የነበሯቸው ጎረቤቶች መጀመሪያ ዲን አልኢስላም ነቢይነት ሲሰጣቸው 40 ዓመታቸው ነበረ። የዛኔ የነበሩ ጎረቤቶች አብዛኛዎቹ ካፊሮች ነበሩ። እሳቸውን ለመግደል የሚያሴሩ እሳቸው ላይ በጣም ብዙ አዛህ የሚያደርጉባቸው ነበሩ። እነዚህ እንዲህ እያደረጉኝ ብለው ጥለው ባንድ የተነስተው ሀገሩን ለቀው አልሄዱም። እናማ ያደረጉት ምንድነው? በጣም በመልካም ስነ ምግባር ወደ ዲን አልኢስላም ይጠሯቸው ነበረ። እነሱ መጥፎ እያደረጉባቸው እሳቸው ግን ጥሩ ነገር ይውሉላቸው ነበረ። በዚህም ስነ ምግባራቸው የተማረኩ እጅግ በጣም ብዙ ሰሃባዎች በስነ ምግባራቸው ወደ ዲን አልኢስላም ገብተዋል። አለፍ ስንል ያኒ ሰፋ ስናደርገው ነብዩ አለይሂ ሰላቱ ወሰላም እንግዲህ ካላቸው ያኒ ካላቸው ስነ ምግባር አንዱ ምንድነው? ያኒ በመጥፎ ለመጣባቸው መልካም ይውላሉ ለሚለው ማለት ነው። አንዴ ነብዩ አለይሂ ሰላቱ ወሰላም ዛፍ ስር አረፍ ብለው ነበረ። አረፍ ባሉበት ሁኔታ ሰይፋቸው እሳቸው ጋር አልነበረም። አንድ ሙሽሪክ መጣና አንድ በሳቸው የማያምን ካፊር የሆነ ሰው መጣና ምን አላቸው? ያኒ ሰይፋቸውን ከሰገባው መዞ አንገታቸው ላይ ያደረገውና እሳቸው ነቁ። በዛ ሁኔታ ላይ እያሉ እንግዲህ እሱ በቃ እሳቸውን ለመግደል ዝግጁ ነውና ምን አላቸው? ማን የምናዑከ ሚኒ አላቸው። ሰይፍ እጁ ላይ አለ፣ አንገታቸው ላይ አድርጎባቸዋል። ካንተ እኔን ማን ነው የሚያስጥልህ አላቸው። እሳቸውን በተረጋጋ ልብ ነብዩ አለይሂ ሰላቱ ወሰላም አላህ አሉት። እኔን የሚያድነኝ አላህ ነው አሉት። ወዲያውን ሰይዱና ጅብሪል አለይሂ ሰላም መጡና መላኢካው እሱን ገፈተሩት፣ ሰይፉም ከእጁ ወደቀ። ወዲያው ነብዩ አለይሂ ሰላቱ ወሰላም ምን አደረጉ? እሱ እንዳደረገው ሰይፉን ያዙና አንገቱ ላይ አድርገው ወመን የምናዑከ ሚኒ አሉት። አንተንስ ማን ነው ከኔ የሚያስጥልህ አሉት። ይዛኔ ምን አላቸው? ያው በእጃቸው ስር ወድቋል። አስቢ አንድ ሰው ሊገልሽ መጥቶ አልተሳካለትም እንጂ ቢችል ሊገልሽ ነበር፣ ግን ሳይሳካለት ቀርቶ አንቺ እሱን ለመበቀል እድል ብታገኝ ምንድን ነው የምታደርግ? ሁላችንም ብናስበው ይህማ አሁንም ብተው በኋላ መጥቶ የሆነ ነገር ያደርገኛል ብለን አንተውም ያንን ሰው። እሳቸው ግን ይህንን ሲሉት ማን ነው አንተን የሚያስጥልህ ከኔ ሲሉት ምን አላቸው? ኩን ኸይረ አኺዚን አላቸው። እንደው ከማረኩ ሰዎች ኸይረኛ ሁኑ፣ እኔን አውፍ በሉኝ አላቸው። እሳቸውም እሺ ብለው ለቀቁት። ያኒ ሊገላቸው ነው የመጣው ይህ ሰው፣ ሰይፉ አንገታቸው ላይ ነበረ፣ ቢችል ይገላቸው ነበረ። እሳቸው እድሉን ሲያገኙ ግን አውፍ በሉኝ አላቸው፣ ለቀቁት። ሰውየውም በዚህ ነገር በመማረክ ከዛ በኋላ ወደ ዲን አልኢስላም ገብቷል። እንዲህ ነበሩ ነብዩ አለይሂ ሰላቱ ወሰላም ከቤተሰቦቻቸው ከጎረቤቶቻቸው ጋር ከሌላውም እምነት ተከታይ ጋር የነበራቸው ሙዓመላ የነበራቸው ስነ ምግባር እጅግ በጣም የሚያስደንቅ ነበር። ቀደም ሸይኻችን ያሉት ነገር ነበረ፣ ነብዩ አለይሂ ሰላቱ ወሰላም አስሷዲቁ አሚን ይባሉ ነበር፣ እውነተኛው ታማኝ ይባሉ ነበር። ማን ነው ይሄንን የሚላቸው? ሙስሊሞች አልነበሩም መጀመሪያ እንዲህ ይሏቸው የነበሩት? ኢነማ በጃሂልያ ጊዜ የነበሩ ኩፋሮች በሳቸው የማያምኑ የነበሩ ሰዎች ነበሩ። ምን የሚሏቸው? አስሷዲቁ አሚን፣ እውነተኛው ታማኝ። ቀላል ገለጻ አይደለም። በሀገሩ በሙሉ ነው የሚታወቁት። የሆነ ነገር ሊከሰት ከሆነና እሳቸው አሉበት ከተባለ ሁሉም ልቡም ሞልቶ ያንን ነገር ይፈጽም ነበር። ለምን?
ሳቸው ወነተኛ ታማኝ ናቸው። በሁሉም ነገር ላይ ለሁሉም ማህበረሰብ ጥሩ ስነ መግባር በየትኛውም አይነት መልኩ ባመጋገባቸው፣ በአረማመዳቸው፣ በንግግራቸው፣ በእይታቸው የዓይን እይታቸው እንኳን የት ላይ ነበር የሚያርፈው በብዛት በሁሉ ለማናቸው ብናይ እንዲህ ነው ብለን እቺ ናት እንጂ ይሄኮ ጥሩ ነበር እቺ ባህሪያቸው በተስተካከለ ኖሮ የምንላቸው አይደሉም። ነብዩ አለይሂ ሰላቱ ወሰለም ሙሉ በሙሉ በጣም እጅግ በጣም በሚያስገርም ስነ ምግባር ላይ የነበሩ ናቸው። ነብዩ አለይሂ ሰላቱ ወሰለም አላህም በቁርአኑ በዚሁ ነው ያወደሳቸው ወኢነከ ለዓላ ኹሉቂን ዓዚም አላቸው። አንተኮ እጅግ በጣም በአማረ ስነ ምግባር ላይ ነህ ያለው ብሎ አላህ ወደሳቸው አለና ባጭሩ ይሄን መስላል ነብዩ አለይሂ ሰላቱ ወሰለም። እሺ በርጋሚ መልካም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሞሊድ በዓል ይያልም ካፍታ በኋላ ተመልሰን መጣል። بسم الله بيه قلم النفس سو محمد سلون واللي قلبه مدرسو دقمو لا مسكنو يتراهم قيتا اي كباي وسنو زمن قزي بوتا يوداتشو مودد موجو يانا ووتات شوكاتشو قنفلو بروهي سكاتا تمالكاشو جاتشن تمالي سمتنال قويتاتشن دا قدلنو አሁን ደሞ ኡስታዝ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስለውለታቸው አስገራሚ ክስተቶች ምን ምን ነበሩ? ረሱል አለይሂ ሰላቱ ወሰለም ሲወለዱ ብዙ አስገራሚ ነገሮች ተከስተዋል። ይሄ የታሪክ መዝግቦ ያለፈው ነገር ነው። ከነዚያ ክስተቶች መካከል አንዱ ለክሊ ወለዱ ሲል የነብዩ ሰለላሁ ዐለይሂ ወሰለም ወለት የሚያበስር የተለየ ኮከብ ከዚያ በፊት ወጥቶ ማቅ ኮከብ ወጥቶ ነበር። ይሄንን ሐሳን ኢብኑ ሳቢት የተባሉ የመዲና ሰው ከዛ በኋላ የነብዩ ሰለላሁ ዐለይሂ ወሰለም ባልደረባ የነበሩ በግጥም የሚታወቁ ሰው እኔ ገና 7 8 ዓመት አካባቢ ላይ ሆኜ ልጅ ሆኜ መዲና ላይ ነበሩ። እሳቸው ከመዲና አይሁዶች መካከል አንደኛው ከአዋቂ ከሚባሉት ውስጥ አንዱ ጋራ ነገር ላይ ትንሽ ጉብታ ነገር ላይ ወጥቶ ያ ማሽረል የሁድ ብሎ ጠራቸው። ተጣራ እናንተ ይሁዶች ወይ ያላችሁ ተሰበሰቡ። የመዲና ላይ ይሁዶች ነበሩ እና ተሰበሰቡ። ምን አላቸው? طلع ليله نجم احمد الذي ولد فيه ዛሬ ለሊት እኮ የአህመድ አህመድ በሚባል ነው የሚታወቁት። አህመድም መሐመድም ሁለቱም የነብዩ ስም ነው ሰለላሁ ዐለይሂ ወሰለም እና የሱ ኮከብ የመጨረሻው ነብይ መወለድን የሚያበስረው ኮከብ ዛሬ ወጥቶ አድሯል አላቸው። መወለዳቸው የተወለዱባት ቀን ተከሰቱ ነገሮች መካከል ሌላኛው ኪስራ ላይ ወይም ደግሞ ፐርሺያ ምንለው አገር ላይ አሁን ኢራን እና በኢራን ዙሪያ ያሉ ግዛቶች ናቸው። በጣም ትልቅ ግዛት የነበረ በዚያን ጊዜ አምባገነን ወይም ታላላቅ መንግስታት ከሚባሉት ውስጥ አንደኛው ኪስራ ወይም የፐርሺያ መንግስት ነበርና እዛ ላይ በጣም ትልቅ የኪስራ ቤተ መንግስት የሚባል ረጅም ክፍለ ዘመናት እንግዲህ ረጅም ዓመታት የቆየ ነገስታቶች ይቀያየሩበት ይለዋወጡበት የነበረ ቤተ መንግስት ነበርና ያ ቤተ መንግስት እጅግ ግዙፍና በጣም ትልቅ ነበር። ልክ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱባት ለሊት ላይ በዚያች ቅጽበት ያ ህንጻ ተንቀጠቀጠ። ያው ሰዎቹ የእሳት አምላኪያን ነበሩ ሰዓት የሚገዙ ሰዎች ነበሩና ህንጻው ተንቀጥቅጦ 14 ሰገነቶች እየተሰበሩ ወደቁ። እና በዚያው ለሊት ንጉሱ በጣም አስገራሚ የሆነ ህልምን አይቶ ፈራ። ከአረቢያ ምድር
ተነስተው ግመሎች يعني فرسوش في اللي فيتهنا وجملوش إن يمرو ودا فرشيا مدرسي جابونا أجر فلا شيء سرقو أيتو ده نجده من دونه هي نجر بلو يا نجر يا أسلم النا ولا زي أجر مجباتن ملكة ما سيا نبر لك نبي يثور الربات اللي تنبر أنا إذا كسرت شو يسوع تام يكرب بالهم والم يبال سوم راسون هلم أيتو أدرو نقصو من جر كبدوت فرتوت زم معلبت أنقوت نجر جن ما ورث هاللبي ممير ندال مينستروتشن دمي بارو سبسبو دينا غير يتشالو علاچو زودون ادرغو زوفان لا يتقبطو سبسبواچو يمياسغرم نغير يتشالونا مندنو فتولني علاچو اي انيا مفتات انچلن بلو هلمون لماسفتات بزو نغير هيدوال نا يا كستات تكستوال كزي اباشاغر انسو مركباچون ينصفوبات ينبرچو بطام چقوانينا هيلنيا منغستات نبرو ازا لاي انسو ميانصفوبات ينبرچوا هايق ساوى تبارلتش بحيرة ساوى بدل بزياش لريت درك أدرتش يعني ين مكروها يتنديه ده بما يتوقع بتملكو دركو وهاو نوتة درك بلا أدرتش كزي ما شجر لأن شامت النزياء برشيا نجستات نهزبو يجزو تين برا سات سايتفا أن شامت سايتفا يتكتاتل ميكتريون برا وسات بزياش بنبي ولدت صلى الله عليه وسلم يتولدوا باتريت لي تفتوى الدرة يا أسات كأناتاتشن آمينة لك نبيون يولدش كيزي تلك برهان كوستوطة يا برهان بوسرا ميبالو بوتاوش لأي يالو هنس أوش نا قملوشن اسك التايد رسع درقات بتقام تلك برهان نبرة يتايو نا للوش كستاتو بتقام بزونو بزيان كيزي يهونو لو بتك يتفو لما نتأكل አው በጣም አስገራሚ ታሪክ ነው እስኪ ኡስታዝ ደሞ አንተ ቀረ የምትለው ነገር አሳ ያው ነብዩ አለይሂ ሰላቱ ወሰለም ወልደታቸው ብቻ ሳይሆን ከወልደታቸው በፊት ገና ተረግዘው ይያለ ብዙ የተከሰቱላቸው ነገራቶች አሉ ያው ለማስተዋወስ ያክል ነብዩ አለይሂ ሰላቱ ወሰለም ተረግዘው ይያለ سيدتنا አሚና ረዲየላሁ ዐንሃ እናታቸው ማለት ነው ወደ ጉድጓዱሃ ሄደው ያው በየተራ ነበር የሚቀዱትና ጉድጓዱሃ ላይ ነበር የሚቀዱትና ተራዋ በሚደርስበት ሰዓት ውሃ ለመቅዳት ሁሉም ከጉድጓዱ ራቅ ያለ ስለሚሆን እየሳቡ ነበር ውሃ የሚቀዱት የሷ ተራ በሚደርስበት ጊዜ ግን እዛ ከስር የነበረው ውሃ ወደ ላይ ይወጣ ነበር ራሱ ይሞላ ነበር ያ ጉድጓዱሃ لمن إجلال للذي في بطنها إلى هدى وستلالوت لنبي عليه الصلاة والسلام كبر وها ودلا يوت الله تنبر يعني نقدي قرقادوها سيوت عند سو نزك إلى اللي جانا نقال أرقوز كوانش رقمو بزوم لجمكو يونا جانا يدرس فتال نبي عليه الصلاة والسلام يانا قر ندايك كسات باچو وها وكفي لله جو نبرا السوام يانا وها يقداتش تهيد نبرا እንደዚሁም የተለያዩ አጃይብ የሆኑ ነገራቶች ተከስተውላታል ተረግዛያላ በእያንዳንዱ ወር ላይ የተለያዩ ነብዮች እየመጡ በመናሟ ያበስሯት ነበር አንቺኮ ያረግዝሽው የሩሱሎችን ወይም ደግሞ የአንብያዎችን የነብዮችን ኢማም ነው ያረግዝሽው አንቺኮ ያረግዝሽው ዝምድናን የሚቀጥል የሆነ እስልምናን የሚያስፋፋ የሆነ የራህመት ነብይ የሆነ ነብይ ነው ያረግዝሽው ይያሉ በየወሩ አንዳንድ ነብይ የመጡ በመናማ ያበስሯት ነበር በእሳቸው يعني መጡ በመጣ ሰዓትም እሳቸው ለመውለድ በመተዘጋጅበት ሰዓትም በአካባቢዋ ማንም አልነበረም አጋጣሚ አው አብዱል ሙጣሊብ አያቷና ሌሎችም ወደ ካዕባ ሄደው እሷን ዘግተውባት ነበር ሄዱ ሌላ አደጋ እንዳይደርስባት በመፍራት ማለት ነውና የዛኔ ብቻዋን ባለችበት ሁኔታ አራት እንስቶች ተላላቅ ምንላቸው ንስቶች መጣው ነበር ወደሷ እናማን سيدتنا مريم የነብዩ الله عيسى عليه السلام እናት ማለት ነው سيدتنا مريم በእስላም ትልቅ ደረጃ ያላት ሴት ነችላችንም እንደምናቀው الله ከፈጠራቸው ሴቶች በሙሉ በደረጃ በላጫ እሷ ነች سيدتنا مريم رضي الله عنها እሷ መጣች እንደዚሁም سيدتنا آسيا እንደዚሁም سيدتنا سارة يا نبي الله إبراهيم عليه السلام بالبيت عندما هم سيدتنا هاجر
የሰይዱና ኢብራሂም አለይ የሰይዱና اسماعيل عليه السلام እናት ማለት ነውና እነዚህ አራት ሴቶች መጣው እሷን አበስሯታል እሳቸውን በሚወለዱበት ሰዓት ሰይዱና ጅብሪልና ሰይዱና ሚካኤልም እንዲሁ ተገኝተው ነበር የወርቅ በሆነ ጥስት ውሃ ውሃ ይዘው መጣው በዛ ውሃ ነበር ነብዩ አለይሂ ሰላቱ ወሰለም የታጠቡትና ሌሎችም እጅግ በጣም ደስ የሚሉና አጃኢብ የሆኑ ነገራቶች ተከስተዋል የሳቸው መምጣት ምክንያቱም የዓለም ብርሃን ሆነ የመጡናቸው ነብዩ አለይሂ ሰላቱ ወሰለም ትክክለኛው እምነት ምንድነው ሁሉም ነብዮች የመጡበት እምነት ምንድነው የሚለውን ለማስተማር የመጡና የመጨረሻ የነብያቶች መጨረሻ ሆኖ የተላኩ ነብይ ናቸው እነዚህ ነብይ ደግሞ የሁሉም ነብያቶች በላጭ ናቸው ነብዩላህ ኢሳ ነብዩላህ ሙሳ ነብዩላህ ኢብራሂም ሌሎችም ነብዮች ነብዩላህ አደም ጀምሮ ያሉ ነብዮች በሙሉ የመጡበት እምነት ምንድነው የሚለውን በአጠቃላይ ይዘው የመጡ ናቸው ማለትም ከአላህ ውጭ ሌላ በሐቅ የሚገዙት ጌታ የለም ሙሐመድም የአላህ መልእክተኛ ናቸው የሚለውን በደንብ ሰው አውቆ ምክንያቱም እኛ በዚህ ዓለም ላይ የምንኖረው ቀጣዩን ዓለም ለማስተካከል ነው አኺራችን እንዲያምርልን ነውና ያን ለማስተማር የመጡ ነብይ ናቸውና ሲወለዱ እንደ ሌሎች ነብዮች ሁሉ ለሳቸው በጣም ብዙ አጃኢብ የሆኑ ነገራቶች ተከስተውላቸዋል እነዚህ ነብይ ነው እንግዲህ ከጥመት ወደ ብርሃን ወይም ደግሞ ከሰውን ወደ حق አኺራውን ወደ ማሳመር ያመላከቱን የሆኑ ነብይ በዚህ በተመሳሳይ ቀን ስለተወለዱ ለሳቸው ነው በደስታ የምናሳልፈው አልহামዱሊላ ሰዓት ባይገድበን ኖሮ ስለ ረሱል ሰለላሁ ዐለይሂ ወሰለም ተወርቶ ስለማይልቅ ብዙ ነገር ማንሳት እንችል ነበር ግን የሰዓት ነገር ገደበን ዳይሬክተራችንም ሰዓት አውቅቷል ይያለን ስለሆነ ነው እስኪ ማስተላለፍ የምትፈልጉት እንኳን አደረሳችሁ የምትሉት ሰው ካለ እድል እንስጣችሁ مرحبا በአጠቃላይ ለህዝብ ሙስሊሙ በጠቅላላ ሀገር ውስጥም ከሀገር ውጭም ያለው እንኳን ለነብዩ ሰለላሁ ዐለይሂ ወሰለም የዊላዳ በዓል ለ1499ኛው በሰላም አደረሳችሁ አደረሰን ወልድም የተባረከ የደመቀ ብዙ በረከት እናገኝበት እንዲያደርግልን እንመኛለን ኡስታዝ مرحبا ني ለመላው ሙስሊም ማህበረሰብ እንኳን ለ1499ኛው የነብዩ አለይሂ ሰላቱ ወሰለም ወሊድ በሰላም አደረሳችሁ ይህንን መውሊድን በመናከብርበት ሰዓት ሁላችንም ነብዩ አለይሂ ሰላቱ ወሰለም የሚወዱትን ነገር በመስራት እሳቸው ከማይፈልጉት ነገር በመራቅ እንድናሳልፈው መልእክትን ያስተላልፉ እንኳን አደረሳችሁ ማለት ነው። እሺ እኛም ደግሞ በጣም ከልብ እናመሰግናለን ጥሪያችን አክብራችሁ እዚህ ስቱዲዮቻችን ድረስ መጣችሁ ስለተገኛችሁ እውቀታችሁን ስለአጋራችሁ ከልብ እናመሰግናለን። ተመልካቾቻችን የዛሬው የልዩ የሞሊድ ፕሮግራማችን ይሄንን ይመስል ነበር። ከቀሪ የቲቪ ፕሮግራሞቻችን ጋር አብራችሁ እንድትቆዩ ባክብሮት ያጋበዘን በድጋሚ እንኳን ለ1499ኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መውሊድ በሰላም አደረሳችሁ ይያልን ከወዲሁ እንሰናበታለን። እኔ ፕሮግራሙን በመምራትና በማዘጋጀት አብራችሁ ቆየሁት ይክራም ኑሩኝ።